አቤት ተላለሰም ባጃጅ ነው እንዴ? ሰላም ነው የኢትዮጵያ ህዝብ ያየ ነው። ከዚህ በኋላ ፌመስ ነው የምትሆነው በቴሌቪዥን ትታያለ። አንዴ እንኳን አደረሳችሁ በል። በርግጥ ያው ቀድሚያ ላን ገና በርግጥ ያው እንኳን አደረሳችሁ በል ነው ተባልኩኩ። ሰላም አደረሳችሁ እንኳን ሁላችንም አብሮ እንደረሰንላሉ። በጣም ነው እናመሰግነው። ያው እንግዲህ እንደሚታወቀው ቻው አይስጥልኝ እንዴ ናችሁ? ያው እንግዲህ የተለያዩ ሰዎችን እንኳን አደረሳችሁ በማለት ላይ እንገኛለን የኢትዮጵያ ህብረተሰብን። ስለዚህ ያው አንተም ደግሞ እንዳገኘን ከሆነ ጥሩ ሰው ነህ፣ ትርፍጭነ ስቲል ነው ያገኘን። እንግዲህ ያው ተሳፋሪውም ሆነ አንተ አንድ ጊዜ ለኢትዮጵያ ህብረተሰብ እንኳን አደረሳችሁ በልኝ። 1 2 3 4 5 6 7 8 ጃ አርቲስት ባይሆን ምን ይሆናል? ሌባ ነበር ሆኖ የምታደንቀው አክተር ኢትዮጵያ ውስጥ? የማደንቀው አክተር ራሴ ነው። ማን አለ? እኔ ብቻ እኮ ነው ያለሁት። ማን አለ? ማን እኮ የምትወደው ምግብ አይነት? የምወደው ምግብ ስጋ በጣም ወዳለሁ። ለአንድ ሳምንት ብር ማግኘት አትችልም ተብለህ ኪስ ውስጥ 100 ብር ቢቀር ምን ታደርግበታለህ? ይትዋረክ ከሱ በደራለሁ። ከግሮሰሪ አንድ አረቄ የምጠጣበት ከሱ ተበድሬ ምን ሆነ ለምድን እንዲ። ቤት ውስጥ ስንት መጽሐፍ አለ? አብዙ ነው፣ በጣም ብዙ ነው። ስንት? ከ4000 በላይ መጽሐፍ አለኝ። አሁን ላለበት ደረጃ ማን አስተዋጽኦ አድርጓል? ማንም። ማን? ራሴ ነኝ። አፈር በልቼ ነው እዚህ የደረስኩት። እሺ። ጃ ምን ያስፈራዋል? ማጣት። ከእንቅልፍ ስትነቃ መጀመሪያ የምታደርገው ነገር? ሽንቴን እሸናለሁ። ሽንት ቤት ገብቼ ሽንቴን ሸምቼ። ጃ የአዲስ አበባ ከንቲባ ቢሆን የመጀመሪያው ቀን ምን ሊሰራ ይችላል? እንዲህ መሬቱን ቸበችባለሁ እንዳለ ፎሽሬ ፎሽሬ። እኔ ምን ተደረ ይጠይቀኛል እንደዚህ እንዳለ እንደ አጨሾ አጨሾ እንዴ ምን ሆነ? በቀን ውስጥ ሳታደርግ የማትቀረው ነገር? አረቄ ሳልጠጣ አልውልም። ምን ያስደስታል? መጠጣት። ለአንድ ቀን ኢትዮጵያን አስተዳደር ብትባል ምን ታደርጋለህ? አለ ማርያም ደሳለኝ ፍሬ ደመንሽ ጠቅላይ ሚኒስትር አድርገዋለሁ ስለማያ አይ ወሱ ጃ ታፈራለህ? አላፍርም። እንዴ ለምን ማፈር? ከሰውነት ክፍል ምን ትወደዋል? መሽኔን መሽኔን ነው ታም ወደዋለሁ። ምን አይነት ሴት ይመቻል? ቂጣም ሴት በጣም ደስ ይለኛል። ጃ ግንፋን? ኧረ አላገባም። ያስማ ምን ነው እብድ ነህ እንዴ? ለምንድን ነው የማገባው? ልጅ መውለድ አፈልግ? ኧረ በወልድ እንደኔ ርኩስ ነው ይገለኛል። እንዴ እብድ ነህ እንዴ? የምትወደውን የምታደንቀው ሙዚቀኛ? ኤፍሬም ታምሩ። ከምታደንቀው ሙዚቀኛ የምትወደለት ስፔሻል ዘፈን? የኤፍሬም ታምሩ ቢልልኝ የሚለው ብታንጎራጉርልኝ። ስለ ቢልልኝ ዘፈን ዮርዳኖስ የምትባል ልጅ አፍቅሬ ቢልልኝ የሚል ኤፍሬምን ዘፈን በወረቀት ጽፌ ሰጧት። ከዛ ጠላችኝ ጠላችኝ በቃ በዛ በዘፈኑ የተነሳ። አንዳንድ ጊዜ በጣም ነው ኢትዮጵያ ውስጥ የሚገርመኝ። ከምሬ ነው የምላችሁ፣ 14000 መጽሐፍ አንብቤያለሁ አለ አንድ ባቡጂ ምናምን የሚባል ፊልም ላይ አየዋለሁ አንዳንድ ጊዜ። እሱ 14000 መጽሐፍ አንብቤያለሁ ላለ የህዝቡ ኔጌቲቪቲ፣ የህዝቡ መጥፎ ስሜት፣ የህዝቡ ሪያክሽን መጥፎ፣ በጣም ነው የሚገርመኝ። አንድ ሰው ዴዲኬትድ ከሆነ ኮሚትመንት ካለው አይደለም 14000 መጽሐፍ 40-50000 መጽሐፍ ማንበብ ይቻላል ስሩአውት ኢስ ላይ። የባቡጂ እንዲህ ነው ያነበበው። የባቡጂን አነባበብ ነው ያውቀዋለሁ። ቁጭ ይላል አንድ መጽሐፍ እንዲህ ነው የሚያነበው ባቡጂ። ሰው ጠንክሮ ሲሰራ አለማመስገን የኢትዮጵያ ትልቅ ይሄ መጥፎ ነው በቃ ኔጌቲቪቲ። አጭ የባቡጂ እንዲህ ነው ያነበበው። የባቡጂን አነባበብ ነው ያውቀዋለሁ። ቁጭ ይላል አንድ መጽሐፍ እንዲህ ነው የሚያነበው ባቡጂ። ሰው ጠንክሮ ሲሰራ አለማመስገን የኢትዮጵያ ትልቅ ይሄ መጥፎ ነው በቃ ኔጌቲቪቲ። አጭ አይታይታ ልጁ በጣም እየተጎዳ ነው። ቡም ቡም ቡም። ከዛ መጣሁት ቡም። አይዞሽ ገለተ፣ አይዞሽ አይዞሽ። በቃ ምን እናድርግ፣ በቃ ምንም ማድረግ አይቻልም። ኮል ፕራንክ ይዘንላችሁ ቲክታከሮች ጋር እንደውላለን ምናምን። እድሜ ስንት ነው? ማን ለምን የለውነ ማስታወቂያ ስራ ፈልገኖት ነውና?
እድሜ 24 ነው። ትክክለኛ ሰውነት ነው? በኤዲት ምናምን አይደለም እንደዚህ የገዘፍከው? ይሄ ምን ኤዲት? ቪዲዮ ላይ ኤዲት አለ እንዴ? 1000 ብር በአንድ ሊትር ውሃ ለመክፈል አስበናል። አንቺ እንግዲህ ሙሉ ቀን 17 ሊትር ከጠጣሽ 17000 ብር ማለት ነው። መክፈል ቃል ፈቃደኞች ነን። እንትንም ደሞ ይሄ አይ አቅም ካለሽ ነው። እኔ ስንት ነው? 16 ስለዚህ 16 ሊትር ትጭ ያለሽ አቅም አለሽ ማለት። አይ እናጠፋዋለን እንዳለ ስድቡ ምናምን እናታቹ እንደዚህ ትሁን ምናምን ያልሽ ብልግናውን ቃል ብላና እናስገባው ምን ቆርጣዋለን። ሆነ አራት ሆናችሁ በውሃው ትታጠቡና ማለት ነው መጀመሪያ ተጠጡታላችሁ በጣቢያችሁን ራቁታችንን መጀመሪያ ራቁት የራቁት አለው። አንዲት ገለዋን በመሸጥ የምትተዳደር ሴት ነበረች። በዚህም ስራው የተነሳ ጎረቤቶቿ እንኳን ሳይቀሩ ይንቋትም ያገሏትም ነበር። እሷ ግን በጣም ጠንካራ ስለነበረች የነሱ ንቀትና ትችት ምንም ሳይበግራት ለ17 ዓመት ገለዋን መሸጥ ቀጠለች። ነገር ግን ከ17 ዓመት በኋላ ታሪክ ተቀየረ። ያልጠበቀችው ነገር ተፈጠረ። ለ17 ዓመት ገለዋን ስለሸጠች ገለዋን ለቀባት። ምንዋን ትሽጠው አራበድሮ ባቡጂ 14000 መጽሐፎችን አንብቧል። ከጥግ እስከ ጥግ ያለው እንግዲህ 14000 መጽሐፍ አይሞላም። በሱ መነሳሳት ምክንያት ዛሬ የተለያዩ ሰዎች እያነበቡ ይገኛሉ። መጽሐፉን ቅረጽላቸው። አዎ ብዙ ሰዎች እያነበቡ ይገኛሉ። እንግዲህ ባቡጂ የት ነው ያለው? በአሁን ሰዓት ምንድን ነው የት ነው ያለው? እና አረቀበን ነው አሁን ሰዓት ያለው። አንብቦ ጨርሷል 14000 መጽሐፍ አይደለም? አዎ እንደዛ ነው የሰማነው። አመሰግናለሁ። አበላይ አሁን ምንም አይታየኝም። ኔትወርኩ ራስ ስሜ ራሳው እኮ ናት። እንደዚ ሂሉጣ እንዴ አንድ ቆልፍ ከውጭ በቡ መልሴ አሁን ታየኝ። አሁን ታየኝ ማማ ሰላም ናችሁ? እሺ ሰላም ነው። ሰላም ነው። እንዴት ነህ? አለን። አዲስ ለመመዝገብ ፈልጌ ነበር። እንዴ እዚህ ድረስ ለምን ለፋ? እኛ ቤት ድረስ መተን መዘግብ አልነበር እንዴ? ችግር የለው። በዚህ ሳልፍ እኮ ማስታወቂያውን አንብቤ ነው የገባሁት። ጭራሽ ማንበብም ትችላለህ? ዳይሬክተር እናርገው ወይስ አስተማሪ? ዋና ዳይሬክተር ተገኝቷል። ብራኑ ነጋ እንዴት ያወራል ብትለኝ ለመሞከር ያህል ያው ኢትዮጵያ ፖለቲካ እንደ ሀገር የዲሞክራሲ ሞኖፖሊ ለማራመድ ይጣር ነው። አቶ ገልማሌ ጊዮርጊስ አሁን ሲያወሩ እንዴት ያወራሉ ብለህ ብትጠይቀኝ፣ አመሰግናለሁ የተከበራችሁ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የምክር ቤት አባላት ኢትዮጵያ ሀገራችን የመለችንም አስጎዳናል። እስቲ የበጋሻውን ደግሞ አንዳንዴ የእግዚአብሔር ዓላማ ሌላ ነው። እኛ ደግሞ ከእግዚአብሔር ህይወት ወጥተን ሌላ ሬዲክለስ ሙቪ ላይ ነው ያለው። ማን ያልከኝ? ዮኒ ማኛ ቶ ማኛ ፋራ ፋራ ነው እሱ። ከአዲስ አበባ ወስዶት ነው ማኛ የሆነው ማለት ነው። ዮናስ የሚባል ዮኒም አይደለም ዮናስ ነው እሱ። አሁን እሱ ማኛ ምናምን ብሎ ራሱ ሲያቆላምጥ የኛ አይደለም። But you name it yourself ባቡጂ ነኝ ብለ የሰው ስም ነው ይዘህ መጣው? እኔ እንኳን የሰው ስም ይዤ አልመጣሁም። ለምን ይዋሻል? እየዋሻችሁ ያልሆነ ነገር እየቀባጠራችሁ ህዝባችንን አታሳስቱት ነው። እኔ አላቅም አክቹዋሊ፣ ግን እሱ ምናምን ስለኔ ያወራል ምናምን ነገር ማለት ነው። ዮኒ ማኛን አላቀውም። ዘር ማን ዘር ያቀኛል? ግልጽ ነው። ባታቀኝ ወጥተ መልስ አሰጠም። ዮኒ ማኛ የሚባል ተናግሯል ልትባል ባታቀኝ መልስ አሰጠም። ስለምታወቅ ተጽዕኖ ስለፈጠርኩ ብዙ ሰው ሙድ ይዞብሃል። ከዛ ሁላ ግን የለየኸው ዮኒ ማኛን ነው። ቢካዝ በእኔ መታወቅ ነው። ከፍተኛ አራት እኔ እዛ ተምሬ ቅዱስ ጊዮርጊስ ነው የተማርኩት። ከዛ በኋላ ከፍተኛ አራት አናገው ይባል የዛኔ ቢቸግር ነበር የሚባለው ማለት ነው። እዛ ነው የተማርኩት። ምናምን ተምሮ ሊሆን ይችላል ምናምን ነገር ማለት ነው።
ግን እኔ ሊያቀኝ አይችልም። ለመሰል ሊያቀኝ ማይችል ነው ያቋሏ። እኔ ማቃቸው ሰዎችን እንዳላቃቸዋለሁ። አብሮኝ ተማሩት ምናምን ነከሌ ነከሌ ምናምን ምናምን ቦልት ነቃቸዋለሁ። ከፍተኛ አራት እንደተማረ ራሱ ተናገረ። ስለዚህ አልዋሸውም ማለት ነው። እኔ ከፍተኛ አራት ቢቸግር እሱ ሃይ ስኩል ሄዷል። ስለዚህ እኔ በሄድኩበት ጊዜ እሱም ሃይ ስኩል ሄደበት ታይም እንደሆነ ሰው አውቋል። ይስቡራምሳይ በትምህርት አንደኛ ሞጣ ልጅ ነኝ። አንደኛ ማለት አንደኛ አይደለም ኮል ሴክሽን ነው አንደኛ ሞጣ። ኮል ሴክሽን አንደኛ የሚወጡ ሰዎች እኛ ዶክተሮች፣ አካውንታንቶች፣ ኢንጂነሮች ሆነው አይተናል። ሎየርስ ሆነው አይተናል። ባንከርስ ሆነው አይተናል። ማርኬተርስ ሆነው አይተናል። ዊ ሲን ማ ኦል ዴይ። ስለዚህ አንተ ነገር እንዴት አልሆነም? እራስን አትሸንግለው። አረቄ ቤት እየዋልክ እኔ አንብቤ ያለው እንደኔ የሚያነብ ኢትዮጵያ ውስጥ አልተፈጠረም ማለት ውሸታም። አሁን 33 35 ምሎ ከሴት ጋር ግብረ ስጋ ግንኙነት ከጀመርኩ ጀምሮ ማለት ነው። ስለዚህ ከእድሜው ስትጀምር መቀባጠር ነው የተጀመረው ማለት ነው። 33 ማለት ውሸት ነው። ወንድ ልጅ ደግሞ በእድሜ ሲዋሽ አይነፋም። ስታዩት የ33 ዓመት አይመስል። ያው መጎሳቆሉ ነው እንጂ ሽበት ምናምን ኖሮ 33 ዓመቴ ነው ያዙ ይልቀቁኝ ማለት አይነፋም። በመጀመሪያ ደረጃ በጣም ማይመች ነገር ከነ ሽበት መጠ አንደኛ ልጅ ነው፣ ሁለተኛ እድሜውን በውጭ ሀገር ምናምን እየለፋ ያደገ ልጅ ነው። 18 ዓመት ሳህን እያጠበ ምናምን የኖረ ልጅ ነው። እንዲህ ከኢትዮጵያ ጋታ እኛ ገብቶ ረሃ ሆነን ያደገ ልጅ ነው። እሱ ተላልኮ ነው። እንዴት ነው አሁን የሚላላክን ልጅ? በቀን 18 ሰዓት የሚሰራ ልጅ ስለ መጽሐፍ ጥቅምና ጥቅም ድንገት ምናምን 2 ሰዓት ካገኘች ፌስቡክ ላይ የሆነ ነገር ይለቃል። በቃ ይህ ልጅ ከኔ ጋር እንዲህ በጣም ኮምፔር ማታረጉልኝ ይመች በቃ የድሃ ልጅ ነው ሰርቶ ይብላል። ስለዚህ አሜሪካን ሀገር ወይም አውሮፓ የሚኖሩ ሳህን አጣቢ ብቻ ናቸው ብለህ የምታስብ እድሜ ልክህን አንተም ማትሰራውን ስራ አሜሪካ ሰራለሁ እድሜ ልክህን ደግመ ብትፈጠር እኔ እበልጠዋለሁ። ኧረ እበልጠዋለሁ። ኧረ እንደምን ሆናል በቆየ እኮ እበልጠዋለሁ። ያውቃል እንዳንተ አይነት ሰገጤን ሚሊዮን እነዳለሁ። ዱቄታ ዱቄታ ምን አስረግጬ ነው የምነግረህ። መሀይም ነህ። ስለዚህ ተቀየር። ፋራፉ መክፈት ስለሚችል ይመቸው፣ ከሩቅ ይክፈት ምናምን ምናምን ነገር ማለት አንተ እኮ ቤት ግን እንደ ቆርቆር በቃ ዊክ ስታወልቅ ነህ። አንድ አይነት ነው መልካችሁም ቅጥነታችሁም ምናምን። ቤት ግን እንደ ቆርቆር እህት ነች አይደለችም? እሱ ማወቅ ፈልጋለሁ፣ ንገረኝ። እንዴት ነው እንዴ? ኩድ አይ ኤክስፕሌን ቤቲ እንደ ቆርቁር እህት ነች አይደለች? ማወነ ነው ዴ ምክንያቱ ትመሳሰሉብኛላችሁ። እንዴት መሰለህ ማለት ነው እንደዚህ አይነት ጨዋታ ማለት ነው። ስለዚህ ይቺ የምትቀባጥራት ነገር ልደነቅ ብለህ አይነ ምንም አይሄድም። ንግግርህ የተማረ ሰው አይደለም ጨርሶ። የመነኝ ወና ቴዩ ዴስ ልጎዳ ፈልጌ ለክፋት ፈልጌ ምናምን አይደለም። ይትባረክ የሚባል ግሮሰሪ አለኛ ጋር ይትባረጋ ቁጭ ብዬ እኮ ጅኔን እየጠጣው ቁጭ ብዬ ነው የማነበው። አረ በመድኃኒዓለም ምግብ ብላ አረቄ በዛ ቅጥነት ትጠጣለህ ማለት ማን ያደደቡ ልጅ ፋራው ልጅ ማለት ነው። ፋረሸቱ እንዴት ሊያይ ይችላል? እንዴ ያነበው እንዴት ይችላል? ይኸውልህ ቤት እኮ ቤት አስገብቼ 4000 መጽሐፍ አለኝ እንደዚህ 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 አንብ። ማን ነው እሱ? የሚያነቡ ሰዎች የማንባቸው ቤት ያሉት መጽሐፎች እነዚህ ናቸው። የምትፈልጉ ሰዎች መጣችሁ ተዋሱ፣ እናግዛችሁ ይባላል አይደል? አላሳይም። 4000 መጽሐፍ ቤት ያለ አላሳያችሁም። ታመናችሁ መኑ። አቴንሽን ፈልገሻል አንቺ ዱቄት። እኔ ዝና ፍለጋ ምናምን የሚለውን
ምክንያቱም እኔ ስንትና ስን ፊልም እየሰራሁ ዘንድሮ ሚሊኒየም አዳራሽ ይለም እና ዘንድሮ የአዲስ አበባ ዩኒቨርሲቲ ተመራቂዎች አሁን ሜዳሊያ ልትመረቁ ነው ማለት ነው ልክ እንደ ልዩ ኃይ አልማዚው በጣሽልኝ አውድ የምለው አንተ ፍቅር የሚያስጠላ አንተ ቻይል የለም ያ ባለቤትሽ ቦጋለስ በፍጥ እሱ እንዴት የምለው አይሆንልኝ አልማዚው የምለው ታክሲ የለም እንዴ ሌባ የቱ ነው ሌባ የቱ ነው አንተ እኔ አይደለሁም አይደለም አንተ ነህ ሌባ አንተ ምን ሆነሃል ያማሃል እንዴ እና አይደለም አትልም እንዴ ቶሎ እሺ ቶሎ ሌባ የቱ አንተ ነህ ኧረ እኔ አይደለሁ እሺ እና ማለትኛው ነው ሌባው እሺ እንደዚህ አልችልም በእናት እሺ በእናታችሁ ንገሩ የቱ ነው አንተ ለሌባው በእናት እሺ እሺ የቱ ነው እሺ በቃ ዝም ብዬ ወክ እሺ አንተ ልምታ በእናት አንተ ልምታ ኧረ በቅት ነው ይጣፍጣል እኮ ያ አለጫ ወንጀራ ይጣፍጣል ለከ አረ ጭዌ ተጀመረ ያ ከበላን በኋላ ጠጁን ተጣለ ያ አርቱንም ዘፈኑንም አንድ ላይ ያስኬደ እሱ ግን የትም ያልሄደ ትውልዶች እኮ ነው ለተኛን አንቺ እኔ ድሮ ያልወደድኩት ነገር ነው የሚበረክትልኝ አንቺ Please I'm tired. Didn't it hurt?